ሰላም ጤና ያስጥልን ውድ የተከበራችሁ ተመልካቾች እንደምሰነበታችሁ ዛሬ የምንተለመደው እጅግ የሚያስተምራችሁና የሚጠቅማችሁ ቪዲዮ ላችሁ መጥቻለው ዛሬ የምንመለከተው ፕሮግራም ሴቶችን በወሲብ ቶሎ ለማርካት ምን አይነት ቴክኒክ መጠቀም እንዳለባችሁ ሴቶችን በወሲብ ቶሎ ለማስደሰት ምን አይነት የግን ሆነ ፖዚሽኖችን ማድረግ እንደምችሉ ዛሬ የምንመለከት ይሆናል ለዚህ ቻናል አዲስ የሆናችሁ ይህን ቻናል ሰብስክራይብ በማድረግ ከጎን ያለውን ነው ይዶል መለከት በመጫን በተሰሙን እንችላላችሁ እንግዲህ ወደ ዛሬ ቪዲዮአችን እናልፋለን አብራችን ቆዩ ዛሬ ቪዲዮአችን ስንገባ ዛሬ የምንመለከተው ሴቶች ቶሎ የሚረኩበትና ወሲብ ላይ ቶሎ ለማስደሰት የሚጠቅሙ ቴክኒኮችና ዘዴዎች አሉ እነሱን ነው ዛሬ የምንመለከተው እናም ከመጀመሪያ እስከ መጨረሻ ምን ማድረግ እንዳለብን የሚጠቁም ፕሮግራም ላይ በመጀመሪያ ደረጃ ሴል ለማርካት የምትፈልግ ከሆነ የግንኙነት ወይም ደግሞ ሲመሰሩበት ስፍራ ጥሩና እጅግ ንጹ መሆኑን ማረጋገጥ እና ማየት ይኖርባል ማለት ነው ሴቶች እጅግ በጣም ነጥብ የሚሰጡበት ለሴቶች ወሳኝ ነገር ነው ስለዚህ ግርግዳው ድምፅ ማያስተላለፍ አልጋው ጠባብ አለመሆኑ አለበት እናም ደግሞ ግንኙነት ስታደረጉ መጩ የለበትም ልብሱ ሙሉ ለሙሉ ንጹህ መሆን አለበት የአልጋ ልብሱ አንሶላውን ፍራሹ ቦታው ግርግዳው እንዳለ አጠቃላይ ንጹህ ቢሆን እጅግ በጣም ይመረጣል በተለይም ደግሞ ግንኙነት የምታረጉበት አልጋ ሻወር ቢኖሩ እጅግ በጣም ይመረጣል ማለት ነው ከዛም በመቀጠል የምታረጉት ነገር አንዳንድ ሚስቶች ልብሳቸውን ባሎቻቸው ሲያውልቁላቸው ደስ ይላቸዋል በዚህ ጊዜ ባልየው በጥንቃቄ ተራ በተራ ሊያወልቅ ይገባል ማለት ነው እንደ ሁለቱ ምርጫ ሙሉ ለሙሉ ሁለቱም በከፊል አንዳንድ ወንዶች ሚስታቸው ስስ ቢጃማ ጋውን እንድትለብስ ይፈልጋሉ ወንዶቹም በተመሳሳይ ራሳቸው ሊያወልቁ ወይም ደግሞ ሚስታቸው ልታወልቅላቸው ትችላለች ሁለቱ ጥንዶች ልብሳቸውን ካወለቁ በኋላ በምንም ነገር ሊያቋርጣቸው አይገባም። አለበለዚያ ከፍተኛ ሰሜት ረብሻ ይፈጠራል ከዛም በመቀጠል ደስታ ውስጥ ላይገቡ የሚችሉበት እድል ሰፍ ይሆናል ግን የሰውነት ክፍሎቻቸውን በመነካካትና በማሸት የሚፈጥሩ ስሜት ከፍታ እና ዝቅታ በሚገባ መጠቀም ያስፈልጋል ማለት ነው በተለይም ባል የሚስቱን ጡትና ጫፎች ጫፎችና ከንፈር መላስ በመሳም እንደዚህ የተለያዩ ሰውነት ክፍሎችን በመሳም አስፈላጊ ወሳኝ ምርጫ መባረግ ግብረ ግንኙነት የሚደረግበት ጊዜ እጅግ በጣም ሴቷ ደስተኛ ማድረግ ይችላል ብዙ ጊዜ የተለመደ ነው ሚስት ከታች ባል ከላይ ሆነው ሆነው ግንኙነት የሚጀምሩት ስለዚህ በቅድሚያ እግሪሙና ከማረጋችሁ በፊት ሴቷን ለማስደሰት ቅድመ ጨዋታ ረዘም ማለት ማረጋስ ፈልጋቸዋል ቢያንስ ከሰባት 7 ደቂቃ 6 ደቂቃ ብታደረስ ይመከራል ቅድመ ጨዋታ ያልኳችሁ የተለያየ ጡቶቿን ከፈሮቿን እናም ደግሞ አንከ ክፍሎቿን ሲሴቲቭ የሆኑ የሰውነት ቦዲ ፓርቶቿን በመሳብ ሴቷን ደስተኛ ማድረግ የምችሉበት እጅግ በጣም ወሳኝ ቦታ ነው ስለዚህ ሴቷ ደስተኛ ና ቶሎ የእርካታ ጫፍ ላይ እንድደርስ ከፈለጋችሁ እነዚህን ቴክኒኮችን መጠቀም ይኖርባቸኋል ማለት ነው ለግንኙነት አለመቸኩል ለወሲብ መቸኮል ያስፈልግም ዞንዶች ተጠሩ እዚህ ጋር ነው የሚሆነው ስለዚህ ሚስት ደስተኛ እንድትሆን ከፈለግ በጀመሪያ ቅድሚ ወሲብ ጨዋታውን እጅግ በጣም በጥንቃቄ በወቀ ማለትም ማወቅ ያስፈልጋል የቱ ጋር እንደምሰማት የቱ ጋር ምን እንደምታረጋት ማወቅ ያስፈልጋል ስለዚህ እጅ በመጠቀም የተለያየ የብለቶቹ ክፍሎች በመነካካት እናም ደግሞ እጅን በመጠቀም የሴቷን ብለት በማጫወት ሴቷን ደስተኛ ማድረግ የምችልበትን ቴክኒክ አለ ስለዚህ እነዚህ ነገሮች እንዳለ ማወቅ ያስፈልጋቸዋል በመቀጠል ግንኙነት ስታደረጉ እንደተለመደው የተለመደ አይነት ግንኙነት አለ ሚስት ክታች ባል ከላይ ሆኖ ነው የሚጀምሩት ይሁን እንጂ ይህንን መቀየር መቻል ያስፈልጋል ሚስት ከላይ ባል ከስር ሆኖ ለሁለቱም የተሻለ እርካታ ሊፈጥር የሚችልበት እድል ሰፊ ነው ስለዚህ ይህ እጅግ በጣም የተለመደውን ነገር በመቀየር ሚስትን ከላይ ባልየው ከታች በመሆን ሴቷ ደስተኛ እንድትሆን ማድረግ ያስፈልጋል ስለዚህ ወሴብ ፈጽሙ አብረው ብትታጠቡ ወይም ደግሞ ወሴብ ከመፈጸማችሁ በፊት አብራችሁ ገላችሁን ብትጣጠቡ እጅግ በጣም ይመረጣል የተመረጡ ሽቶዎችን ብትጠቀሙና ውብ የሆኑ ስሜት ቀስቃሽ የሆኑ ሎሽኖችን ሴቷ ብትጠቀም ወንዱም እንደዛው ሽቶ ቢጠቀም እጅግ በጣም ይመረጣል ማለት ነው በመቀጠል ሴቷ ሊራብሿት የሚችሉ የወንዱ ምልክቶች አሉ እጅግ በጣም ያጠፋቸው ስህተቶች አሉ ማለት ነው እነዛም አንዱ ስህተቶች መጠጠጠጥቶ ንጽህናው ሳይጠብቅ እናም ጠርሱን ሳይበሩሽ እነዚህ ነገሮችን ጠረን ይዞ ሴቷ ጋር የሚቀርብ ከሆነ እጅግ በጣም ሴቷን አስቸጋሪ ወይም ደግሞ ለወሲብ ደስተኛ እንዳትሆን ያረጋታል ማለት ነው ስለዚህ ለአፋችሁ ጠረን ብዙ ሴቶች ሲጋራ መጠጥ የተለያዩ ነገሮች የምታደረጉ ከሆነ ከዛ በፊት ያንን ነገር ማጽዳት ይኖርባቸዋል ማለት ነው በተጨማሪ በጽዳት ጥሩ ጠረን በመፍጠር መዘጋጀት መኖር አለበት ማለት ነው ሴቷን ለማስደሰት እጅግ በጣም ንጹህ ሆነ መገኘት አስፈላጊ ነው ስለዚህ የምታደረግ ከሆነ የተሻለ ግንኙነት በማድረግ ሴቷን ማስደሰት የምችሉበት ይሆናል ማለት ነው በመቀጠል የምንመለከተው ግንኙነት ካረጋችሁ በኋላ የተለያየ ፖዚሽኖችን በመጠቀም የውሻ ስታይል ሴቷን ከላይ በማድረግ እናም ደግሞ እናንተ ከላይ ሆናችሁ የተለያየ እግሮቿን በመያዝ እና በመዘርጋት ጠረጴዛ ላይ የሻወር ቦታ ላይ የተለያየ ፖዚሽን በማድረግ ሴቷን እና ሚስቷን ማስደሰት ይችላለ ማለት ነው ከዛ በመቀጠል ጥያቄ የሚሆነው ሴት ልጅ ወሲብ ስፈጽም መጨረሷን እንዴት እናውቃለን የሚለው ጥያቄ ነው ስለዚህ ሴት ልጅ ወሲብ ሰፈጽም መጨረስና አለመጨረሷን እንዴት እንደሚታወቅ ምልክት ታሳያለች ማለት ነው እነዛ ምልክቶች እንመለከታለን ሴት ልጅ በርካታ ጫፍ ላይ ስደርስ ማወቅ ያለባችሁ መጀመሪያ ትንፋሿ ይጨምራል ማለት ነው ሰውነቷ በሙሉ ይወጣጠራል እናም ደግሞ የመጨረሻዎቹ አካባቢ ስሜቷ ልትጨርስ ስትል ብልቷ በጣም የመጥበቅ አዝማም ያሳያል አንዳንዴ ለወንዱ እንቅስቃሴ እስከሚያስቸግር ድረስ ይህ ምልክት ሊያሳይ ይችላል ማለት ነው ስለዚህ የዚህን ጊዜ ሴቷ ልጨርስ መሆኑን አንዱ ማሳያ ነው የሚሆነው ከዛም ቀጥላ አጥብቃ የምታቅፍ ወይም ደግሞ ትራስ የመሳሰሉ ነገሮችን ጨምድዳ መያዝ ትጀምራለች እናም ደግሞ የተለያየ ማውራት ወይም ደግሞ ከስሜቷ ጋር የተያዙ ነገሮችን ልትናገር ትችላለች ማለት ነው ከዛ ስልክ ስሜቷን እንደጨረሰች ደግሞ የሚታየ ሰውነት ለውጥ ይኖራል ማለት ነው ከብልቷ ፈሳሽ ይበዛባታል እናም ደግሞ መዝለፍለፍ የብልት መላላት እና ደግሞ እንቅስቃሴዋ መቀነስ ይጀምራል ከራሷ ስሜት በመውጣት ያንተ ስሜት ማንበብ ትጀምራለች መጠየቅ ትጀምራለች መሳቅ ፍቅሯን በልዩ ሁኔታ ለአንተ መግለጽ ትጀምራለች ማለት ነው የዚህ ጊዜ የአጭ ሴት የአካታጅ ደረጃዋን መጨረሷን አንዱ ማወቅ የምችልበት የተለያየ ሰውነት ምልክት ነው ማለት ነው ስለዚህ ይህን የምታውቁት እንዴት እናውቃለን ልታስመስል ትችላለች የሚለውን ነገር ብዙ ጥያቄ አለ ሴት ልጅ ይሄንን የብልት ፈሳሽ ከውስጧ በማውጣት ልታስመስል አችልም እናም ደግሞ መዝለፍለፍ እና ደግሞ የብልቷ መላላትም አንዱ ምልክት ስለሆነ ይህ በተፈጥሮዊ መንገድ የሚሆን ስለሆነ ሴቷ ልታስመስለው የማችለው ነገር መሆኑን ማወቅ ያስፈልጋቸዋል ግን ተመልካቾች ልታውቁት የሚገቡ ነገር ሁሉም ሴቶች በወሲብ ሲረኩ ይህንን ምልክት ያሳያሉ ማለት አይደለም ነገር ግን በከፊል ወይም ደግሞ በአብዛኛው ሊያሳዩ የሚችሉ ሴቶች እንደዚህ አይነት ምልክት ነው ሴቶች እንደ ሁኔታው እንዳጋራጁ ስሜት ላለመጉዳት ብለው ወይም ደግሞ በተለያየ ምክንያት ሳይጨርሱ እንድጨርሱ ማስመሰል ኢትዮጵያ ውስጥ እጅግ በጣም የተለመደ ተግባር ነው ስለዚህ ወንዶች ይህን ሁኔታ በመረዳት ሴቶች መጀመሪያ ለማስጨረስ መሞከር ይኖርባቸዋል ማለት ነው ስለዚህ የምተገብሩ ከሆነ ሴት ልጅ መትደሰት ይሆናል ማለት ነው ለዛሬ ዤላችሁ የመጡት ፕሮግራም ይህንን ይመስላል ለዚህ ቻናል አዲስ የሆናችሁ ይህንን ቻናል ሰብስክራይብ ና ከጎን ያለውን የዶሎ ምልክት መጫን እንዳረሱ በዛሬ ቪዲዮ እንደተማራችሁ ተስፋ አረጋለሁ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ቻውቻው